ወንጀሎችን ለመክታት ያገሩ ተደብቀው ያሉትን ተጠርጣሪዎች ለማደን በድንበር የሚሻገሩትን የጦር መሳሪያዎች ያደገኛ ጾች የሰው ዝውውርን ለመከላከል በአፍሪካ ዘመቻዎች ተካሂደዋል። ይህን ተግባር ኢንተርፖል በመረጃዎች ደግፏል። ኦሳላማ ይሉታል የዘመቻው መጠሪያ። በሶዋሊኛ ደህንነት እንደማለት ነው። በዚሁ ስያሜ 3 ዘመቻዎች ተካሂደዋል። የመጀመሪያው ዘመቻ የተካሄደው ረዘም ባለው የድንበሮች አካባቢ ነው። በጎጥ የሰዎች ባደገኛ አጾችና በዱር እንስሳት ውጤቶች ባነስተኛ የጦር መሳሪያዎችና በማድናት ዞውር ላይ ያተኮረ ነበር። ያኔ የሩዋንዳ ኢንተርፖል ቢራዊ ቢሮ ዳይሬክተር ዋና ሱፐርኢንተንደንት ጆን ኔፖ ሞበኒያሙ ቮዮኒ የዘመቻውን ስኬት ተናገሩ። አደገኛ ጾች፣ የተሰረቁ መኪናዎች፣ አሰተኛ ሰነዶች ተያዙ። አብዛኛዎቹ ድንበር ተሻጋሪዎች ነበሩ። ሁለተኛው ዘመቻ አገር መከላከል በሚል ርዕስ የተካሄደ ነበር። ይህ በአሸባሪነትና ወንጀል ሰርተው በሰው አገር በሚደበቁ ተፈላጊዎች ላይ አትኩሯል። በተለይ በኬንያ የሽብሩን ስጋት ለመከላከል በተደረገ አሰሳ 173 በሕገወጥ መንገድ የገቡ ግለሰቦች ሊያዙ ችለዋል። ሶስተኛው ዘመቻ ከምስራቅ እስከ ደቡብ አፍሪካ ድረስ የተካሄደ በሕገወጥ ሰዎች እንዲሁም ባደገኛ አዘዋዋሪዎች በአካባቢያዊ ወንጀል፣ በመኪና ስርቆት፣ በሕገወጥ አነስተኛ የጦር መሳሪያዎች ስርጭትና በሌሎችም የወንጀል አይነቶችን ለመከላከል የታሰበ ነበር። በዘመቻው የምስራቅና የደቡብ አፍሪካ ፖሊስ አዛዦች ኅብረት ተካፍለዋል። የምስራቅ አፍሪካ የፖሊስ አዛዦች ኅብረት ኃላፊ ኢንስፔክተር ጄኔራል ዮሴፍ ቦይኔት የኢንተርፖል መረጃዎች ለዘመቻው መሳካት ትልቅ አስተዋጽኦ እንዳለው ተናገሩ። ድንበር ተሻጋሪ ወንጀሎችን ለመክታት የኢትዮጵያ ብሔራዊ የኢንተርፖል ቢሮ ከሌሎች አባል ሀገሮች ጋር መረጃ በመስጠትና በመቀበል ልምድ በመለዋወጥ በወንጀል ድርጊት ተጠርጥረው ከሀገር የወጡትን አፈላልጎ ካሉበት በመድረስ ይዞ ለመምጣት በመነጋገር አምጥቶ ለሕግ በማቅረብ የተለመደ ተግባሩን ያከናውናል። ኢንተርፖል በጣም ከፍተኛ ትኩረት የሚሰጣቸው አንድ በሕገወጥ የሰዎች ዝውውር፣ ሁለተኛ በአደገኛ እጽ ዝውውር፣ ሶስተኛ በሕገወጥ የጦር መሳሪያ ዝውውር፣ በሕገወጥ የገንዘብ ዝውውር። በእነዚህ ሰፊ ስራዎችን ይሰራል ማለት ነው። ደረቅ ወንጀል ፈጽሞ የሄደ ስል ሰው ገድሎ የሄደ እንደሆነ፣ ገንዘብ አጭበርብሮ የሄደ እንደሆነ፣ በቼክ ማጭበርበር አለ ወይም ዘርፎ የሄደ እንደሆነ፣ ብዙ አይነት ወንጀል የሚባሉ ነገሮች አሉ። ኢንተርፖል በእነዚህ ጉዳዮች ትኩረት አድርጎ ይሰራል ማለት ነው። ወንጀሎች ለመቆጣጠር ከጎረቤት ሀገራት ተቀናጅተን እየሰራን ያለ ነው ማለት ነው። ይሄ አንድ በያብኮ በደቡብ አፍሪካ ደግሞ ሳርኮ የሚባል አለ፣ የደቡብ አፍሪካ ህብረትም አለ፣ የምስራቅ አፍሪካ ህብረትም ያብኮ አለ ማለት ነው። ያብኮ ስንል የምስራቅ አፍሪካ የፖሊስ አዛዦች ህብረት ማለት ነው። የተለያዩ ህጎችን ያወጣል። በህገ ወጥ የሰዎች ዝውውር፣ በጸረ ሽብር የተለያዩ ነገሮችን አብረን እንሰራለን ማለት ነው። እና በተጨማሪ አብረን ከነዚህ ጎረቤት ሀገራት የጋራ የሆነ በጋራ የሆነ ኦፕሬሽን እናካሄዳለን። ሌሎች ወንጀሎችም ተመሳሳይ ማለት ነው። ገንዘብ አጭበርብሮ ይሁን ሰው ገድሎ ይሁን ብዙ ፌካስ ሰርቶ ወደ ኢትዮጵያ የሚመጡ ካሉ ቁጥጥር አድርገን እንዲያዝ መልእክት ከደረሰልን ወዲያውን ከኢሚግሬሽን ጋር በመተባበር ከቦሌ ኤርፖርት ያሉ የጸጥታ ኃይላችንን በመቀበር ከፌዴራል ፖሊስ መሆን ይሄን ነገር በቁጥጥር ስር እንዲውል እናደርጋለን ማለት ነው። ግንኙነቱ
ድንበር ተሻግረው በጉርብትና ተለይተው ካሉት ሀገሮች ጋር አይደለም። የድንበር ተሻጋሪ ወንጀሎች ምንነት፣ የችግሩ አሳሳቢነት፣ የጉዳቱ አስከፊነት ከዚሁ ይጀምራል። የምስራቅ አፍሪካ የፖሊስ ህብረት አባል ነው የኛ ማለት ነው። ሁለተኛ የኢንተርፖል አባል ነው። ከነዚህ በጣም በየቀኑ መረጃ እንቀባበላለን፣ ያለውን መረጃ ማለት ነው። ከአንዱ ሀገር ወደ አንድ ሀገር ያለው በኢሜይላችን ማለት ነው፣ በኢንተርፖል ኮሚኒኬሽን ሲስተም ማለት ነው። በዛ ኮሚኒኬሽን በየቀኑ 24 ሰዓት ነው የሚሰራው፣ በሳምንት 7 ቀን ነው የሚሰራው፣ በአመት 360 ቀን ይሰራል ማለት ነው። እና ማንም መረጃ ሊያመልጥ አይችልም ማለት ነው። እና የተጠበቀ ግንኙነት ነው ያለን ማለት ነው። እና በዚህ ይሄ በመሆኑ ደግሞ አገራችን ብዙ ነገር ለውጦችን አምጥታለች ማለት ነው። ድንበር ተሻጋሪ ወንጀሎች እንዳይነታቸው አንዱ ከሌላው ጋር መደጋገፉ፣ እንደው ስብስብነታቸው የረቀቀ የቴክኖሎጂ ውጤት መገልገሉ የመከላከሉን ተግባር ይፈትነዋል። ይሁን እንጂ ወንጀሎችን ለመክታት በጋራ መስራት፣ ችግሮችን ለመቅረፍ መወያየት፣ ወንጀሎችን ለመቀነስ መጣር፣ መረጃ መቀበል መስጠት፣ የድንበር አካባቢ ጥበቃ፣ የሕገ ወጥ አዘዋዋሪዎችን ስልት የማክሸፍ ተግባር በሀገርና በጎረቤት ሀገር ብቻ አይወሰንም። አህጉራችንንም አልፎ ዓለም አቀፋዊ ውጤት ይኖረዋል። ቀጣዩ ዝግጅታችን የምርመራ ማህደር ዝግጅት ነው። ለዛሬ በአዲስ አበባ በአንድ አካባቢ ስለተፈጸመ የወንጀል ድርጊት ዙሪያ የሚያተኩር ይሆናል። አብራችሁ እንድትቆዩ ጋብዛለሁ። አለባበስም ሆነ የሰውነት አቋም እየተመለከቱ ሰዎችን ይጠብቁ ነበር። እንደዚህ አይነት ሰዎች እነማን ሊሆኑ ይችላሉ? በተመሳሳይ ወንጀል ታስረው ያቃሉ ያቁም የሚለውን ነገር መነሻ አድርገን ጥናት አደረግን። ከአንድ ቤት የሚጠበቅ ሰው አለ። አዲስ አበባ በተለምዶ ሰፈሩ ግራር ተብሎ ይጠራል። በካራ ቆሬና ባየር ጤና አካባቢዎች መካከል ይገኛል። መታጠፊያው ላይ ካለችው ግሮሰሪ ጥቂት መጠጥ የያዙ ይታያሉ። በረንዳ ላይ አራቱ ተቀምጠው ይጠጣሉ። ጨዋታቸው ለየት ያለ ነበር። እየጠጡ የሚተላለፈውን መንገደኛ እየቃኙ የሚጓዘውን እየመረጡ ይነጋገራሉ። አልፎ ከሚተላለፉት መካከል አንድ ጎልማሳ ብቅ አሉ። ግሮሰሪው በረንዳ ላይ ያሉት አራቱ ጠጪዎች ተያዩ። ሰውየው ሙሉ ልብስ ለብሰዋል። በእጃቸው አነስ ያለች ፌስታል አንጠልጥለዋል። ስራ ቆይተው መመለሳቸው ነበር። አራቱም ተነሱ። ጎልማሳው ወደሚሄዱበት ተራመዱ። ሁለቱ ቀደሟቸው፣ ሁለቱ ተከተሏቸው። ሰውየው መንገዳቸውን ይዘው ይጓዛሉ። አካባቢው ጭር ማለት ሲጀምር የቀደሟቸው ሁለቱ እርምጃቸውን ቀንሰው ያልፏቸዋል። አራቱም መንገዳቸውን መከተል ይጀምራሉ። ጎልማሳው ወደ ሰፈራቸው መግቢያ መታጠፊያ ላይ ሲደርሱ አራቱም ፈጥነው ይቀርቧቸዋል። አንደኛ ተጠርጣሪ ደረጀ ለማ የሚባለው በሰውነት አቋሙ ግዙፍ ስለነበረ ከነሱ ግዙፍ ነው። ሰውየውም ደግሞ ማችም ደግሞ ትንሽ የእድሜም ጉዳይ ስለነበረ እሳቸውን አንቆ በሁለት እጁ ይይዛቸዋል። ሁለተኛና ሶስተኛ ተጠርጣሪ ደግሞ ኪሳቸው ገብተው ሁለተኛ ተጠርጣሪ ከኪሳቸው ከሸሚዝ ኪስ 320 ብር ሲያወጣ ሶስተኛ ተጠርጣሪ ደግሞ ኖኪያ ሞባይል ከሱሪ ኪሳቸው ውስጥ ያወጣል። አራተኛ ተጠርጣሪ ደግሞ በሚታነቁበት ሰዓት ላይ ያው ትንፋሽ ያጥራቸውና ሲወራጩ እጃቸው ላይ የነበረውን ፌስታል ይጥላሉ።
አራተኛ ተጠርጣሪ ያንን ፌስታል ከመሬት አንስቶ ሲፈትሽ ያው ዳቡና ወተት ምናምን አይነት ነገሮች ይሆናሉ። በኋላም ይህን ድርጊት ከፈጸመ በኋላ በእጁ በጣም አንቆ ይዟቸው የነበረው ተጠርጣሪ ሟችን ሲለቃቸው ራሳቸውን ስተው ይወድቃሉ። ጎልማሳው ከደቂቃዎች በኋላ ራሳቸውን ስተው ከወደቁበት ተነስተው አካባቢውን ለማየት ይሞክራሉ። ማንም አልነበረም። ልብሳቸውን እያራገፉ የቤታቸውን መንገድ ይዛሉ። በራፉ ላይ እንደደረሱ በር ያንኳኳሉ። ሲከፈት ፊታቸውን የተመለከቱ ቤተሰቦቻቸው ይደነግጣሉ። ጎልማሳው የሆኑትን ይናገራሉ። ድርጊቱን የሰሙት እስኪቀመጡ አልጠበቁም። ይዘዋቸው ወደ ፖሊስ ጣቢያ ወሰዷቸው። ጎልማሳው እየደከማቸው ነበር። የደረሰባቸውን ሁሉ ለመርማሪው ተናግረው ሲያበቁ ከቤተሰቦቻቸው ጋር ወደ ቤታቸው ተመለሱ። አረፍ ማለት ፈልገዋል፣ አልቻሉም። ድምጻቸው እየቀነሰ መጣ። መተንፈስ እንዳቃታቸው ተናገሩ። ቤተሰቦቻቸው ተደናገጡ። እኩለ ሌሊት አልፏል። ወደ ሆስፒታል ወስዷቸዋል። በመታከም ላይ እንዳሉ ሕይወታቸው ያልፋል። መርማሪ ፖሊሶች ጎልማሳው በምን ምክንያት ሊሞቱ እንደቻሉ መረጃ አገኙ። ከቤተሰቦቻቸው ሰውየው ስለነገሯቸው ሰሙ። በዚያን ምሽት ስለ ድርጊቱ ያስመዘገቡትን ተመለከቱ። አራቱ ጠጪዎች ተጠርጣሪዎች እንደሆኑ ለዩ። በተደጋጋሚ በተመሳሳይ ወንጀሎች ተጠርጥረው የተያዙ ተከሰው የተፈረደባቸውን ለማጣራት ሞከሩ። ጎልማሳው በግምት ስለ አካላዊ ቅርጻቸው ከሰጡት ቃል መነሻ ጋር አነጻጸሩ። ከዚያም ቡድን አዋቅረን እዛ አካባቢ ላይ በእንደዚህ አይነት ወንጀል የሚጠረጠሩ ሰዎች እነማን ናቸው በሚል ክትትል ስናደርግ ከሳምንት በኋላ አንደኛ ተጠርጣሪ በአቋም ተገልጾ ስለነበረ ቀደም ሲልም ደግሞ በተመሳሳይ ወንጀሎች እየተጠረጠረ እየታሰረ የሚፈታ ስለነበረ ይዘን ምን ድርጊቶች እንደፈጸሙ የት አካባቢ ላይ እንደፈጸሙ የማጣራ ስራ የምርመራ ስራ ስንሰራ በርካታ ወንጀሎችን እንደፈጸሙና የሚፈጽመውም ከነማን ጋር እንደሆነ ይገልጻል። እኛም ምን ምን ወንጀሎች ፈጽመሃል፣ የት አካባቢ ፈጽመሃል የሚለውን የተለያዩ ጥያቄዎችን ከጠየቅን በኋላ የተለያዩ የቅሚያ ወንጀሎችን እንደፈጸመና የሚፈጽመውም በተደጋጋሚ ከነዚህ ልጆች ጋር አሁን ከሁለተኛ፣ ሶስተኛ፣ አራተኛ ተጠርጣሪ ከተባሉት ጋር እንደሚፈጽም ይገልጽልናል። እነዛን ልጆች እነማን ናቸው በሚል በመለየት ምን ምን ወንጀል እንደፈጸመ ስንጠይቀው አሁን ሟች ላይ የተፈጸመውንም ወንጀል እነሱ መፈጸማቸውን ይገልጽልናል። መርማሪዎቹ ማስረጃዎች አሰባሰቡ። ምርመራውን አጣርተው ላኩ። አቃቤ ሕግ በአራቱ ጠጪዎች ላይ ክስ መሰረተ። ድርጊታቸው መታየት ጀመረ። በቀጠሮ ፍርድ ቤት ቀረቡ። መዝገባቸው ታየ። ጥፋተኞች ተባሉ። የቅጣት ውሳኔ ተላለፈባቸው። አንደኛ ተጠርጣሪ ሟችን አንገታቸውን አንቆ ይዞ የድርጊት እንዲፈጸም ያደረገው ተጠርጣሪ በእድሜ ልክ ጽኑ እስራት እንዲቀጣ ተወስኗል። ሁለተኛ ተጠርጣሪ 19 ዓመት ጽኑ እስራት፣ ሶስተኛ ተጠርጣሪ ደግሞ 15 ዓመት ጽኑ እስራት፣ እንዲሁም አራተኛ ተጠርጣሪ 19 ዓመት ጽኑ እስራት ተወስኖባቸዋል። ያው ይህ ውሳኔም የተሰጠው ቀደም ሲል ያላቸውን ሪከርድ ባገናዘበ መልኩ ነው።